ሰውን ከቤት ንብረቱ ማፈናቀል ሀገርን ከክብሯ ዝቅ ማድረግ የሰይጣናዊ ባህሪ መለያው ያደረገው የህዋት የሽብር ቡድን በአፋር ክልል ባደረሰው ጥፋት ከቤት ንብረታቸው የተፈናቀሉ ወገኖችን ለመርዳት የደቡብ ክልል በቦታው ተገኝቷል። በመክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት አስተባባሪውና የደቡብ ክልል ትራንስፖርት ቢሮ ኃላፊ አበባየው ታዬ በድጋፍ ርክክቡ ባደረጉት ንግግር ከ52 ሚሊዮን ብር በላይ ግምታዊ ዋጋ ያለው የአይነት ድጋፍ በማድረግ የአፋር ህዝብ በሽብር ቡድኑ ከደረሰበት ጉዳት እንዲያገግም በቀጣይ ከምናደርግ ገው ጥቂቱን ልናደርስ በዚህ ተገኘን ብለዋል። ዛሬ ያመጣነው ለእለት የሚሆን ድጋፍ ብቻ ሳይሆን በቀጣይነትም በጦርነት የተጎዱ አካባቢዎች መልሶ በማቋቋም እና በመገንባት ላይ የክልላችን መንግስትና ህዝብ ምንጊዜም ቢሆን አብራችሁ ይሆናል። ህዝቦቻችን ወደ ቤታቸው እስኪመለሱ፣ ህዝቦቻችን ልጆች ወደ ትምህርት ቤት እስኪመለሱ፣ ሰራተኞች አርብቶ አደሩ ወደ ቀደመው ህይወቱ እስኪመለሱ ድረስ ተያይዘን ኢትዮጵያን ወደፊት እናሻግራለን። በቀጣይም የደቡብ ክልል መንግስትና ህዝብ የሀገርን አንድነት ለመናድ የተነሳውን ቡድን የመጨረሻውን ሞቱን እስኪሞት ድረስ ድጋፉና አጋርነቱ እንደሚቀጥልም አቶ አበባየው ተናግረዋል። ዘላቂ የሆነ ሰላማችን እስኪረጋገጥ ድረስ ሁሉም ከጎናችሁ እንደሚሆን፣ ሁሉም እንደ ህዝብ፣ ሁሉም እንደ ወንድም ህዝብ በጦር ግንባርም ቢሆን በሚያስፈልገው ሰብአዊ እርዳታም ቢሆን አብሯችሁን። አላማው ግቡና ምኞቱ ሁሉ የሰይጣን ነው የሚሉት የአፋር ክልል ርዕሰ መስተዳድር አወል አርባ በበኩላቸው የሽብር ቡድኑ በክልሉ በገባባቸው አካባቢዎች ባደረሰው ውድመት ከ2.5 ቢሊዮን ብር በላይ ግምት ያለው ንብረት አጥፍቷልን ብለዋል። ስራው ማፍረስ ወደ 2.5 ቢሊዮን በላይ ሀብት መሰረተ ልማት አውድሞ ነው ይሄ። በጣም የሚያሳዝነው ግን በደንብ እኛ መለስ ብለን እንድና የሚያደርገን ነገር ብኖር ይሄ ኃይል እውነት ይሄ ኃይል ነው ወይ ኢትዮጵያን ሲመራ የነበረው የሚለው ሁላችን ላይ ጥያቄ የሚሰጥ ነገር ነው። ከኋላው ደጀንን ያስከተለ ወታደር በምንም ታምር ሽንፈትን አያውቅም የሚሉት አወል አርባ የወታደሩ በምሽግ ድልን የማስመዝገብና አይበገሬነት ሚስጥርም ከዚህ የሚቀዳ ነው ይላሉ። ሚስጥሩ ያለው ምሽግ ላይ ያለው ብቻ አይደለም። በቃ ደጀን ጀርባው ከጀርባው ያለው ነው። ይህ ምንድን ነው? ዋናው አጀንዳው የጋራ መሆኑ ማሳያ ነው። ይቺ አጀንዳ ማለት ይቺ ነገር መከላከል የሁላችን አጀንዳ መሆኑ ነው። አሁን ዞኖችም ጭምር ሞቢላይዝ አድርገው ወደዚህ ድረስ መምጣት ቀላል ነገር አይደለም። ሀብት ማሰባሰብ ቀላል ነገር አይደለም። ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። ከሁሉ በላይ ለሰጣቸውን ክብር፣ ለሰጣቸውን ፍቅር 50 ሚሊዮን ማለት የመጀመሪያ ዙር አይደለም። ድጋፋችሁን በተገቢው ለሚገባው ለተፈናቀለው ምሽግ ላይ ላለው በክብር የደቡብ ኢትዮጵያ ብሔር ብሔረሰቦች አርማም ጭምር ለጥፈንበት እናገ